እንኳን ደስ አለሽ አልኳት። ምንድን ነው አለች። እንዴ 502 መግቢያ አምጥቼ ሪቨርስ ብሬ አሁን ቅርብ ጊዜ ነው ያነበብኩት። አውሮፓ ሀገር ሴቶች የተጠቀሙበትን የውስጥ ሱሪ ነው ፓንት ሳይታጠብ ሞክት ሞክር ያለሽ ሞክራለሁ እኮ ትነጠላ ዜማ ስሪበታ። አይ ዘፈን አልዘፍን። ምን ነው መዝሙር ባይሆን weeks later ሰላም እንዴት ናችሁ ውድ የቻናላችን ቤተሰቦች? ናቲ ነኝ። በአዲስ ቪዲዮ ተመልሻለሁ። እንደተለመደው ለእናንተ ይመቻችኋል ያዝናናችኋል ያልኳችሁን ቪዲዮዎች ሰብስቤ አዘጋጅቼላችኋለሁ። ተዝናኑልኝ። ለቻናላችን አዲስ ቤተሰብ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። ወደ ቪዲዮአችን ደግለ ቲክቶክ ያመጣው ሰው አልዝግም ከዚህ በል ይበቃኛል ይበቃኝ። መለያየት ሞት ነው በሚለው ዘፈን በንባታት በነበር ስቴ ተቃፈን። አብራ አንተ አብራ ባለ ስንት ዳቦ ነው ቆይ መገዛው? ባለ 3 ብሩን 3 ግን እንጀራ ገዝተሽ መመጭ ቆለም ምሻል ቶሎ ነው ምሻል ቶሎ ነው ደሞ ሰማሽኝ አይደል? እኔ እኮ የኔ ካፕል ስራ ምናም ሊሰሩ መስሎኝ እየጠበቅኳቸው ማለት ነው። ቆለም ምሻል አላት። እነዚህ ሰዎች ይመቹኛል። ሞክት ሞክር ያለሽ እንዴ? ሞክራለሁ እኮ። ትነጠላ ዜማ ስሪበታ። አይ ዘፈን አልዘፍን። ምን ነው መዝሙር ባይሆን weeks later ታቀለሽ በርግጠኝነት አንቺ ስለያመሽ ነው ካደ ወሃለ ማተሰራተኞች ይላል። hello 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 ወሃለ ማት ምን ነው ዋጣፋባቹ ብቻሽን ነው መነሪሽ? ዋጣፋብሽ እንዴ? እና እኔ ጋር ለምንድን ነው የምትደውይው? ፖሊስ ጣቢያ ደውይም እንዴ ያፋልጉኝ ምናምን ነገር እንዲሉሽ? ግን መጀመሪያ አንተ ልጅ ባምቦን በደንብ መንጠሽ ምናምን አይተሽዋል? ውስጥ ቀርቶ እንደው ውስጥ መንገድ ተዘግቶበት ምናምን ሊሆን ይችላል እኮ። እየቀለድኩ አይደለም ሴትዮ። ይሄ ፖሊስ ጣቢያ እኮ አይደለም አፋልጉኝ ምናምን የምትይው። ዋጣፋብኝ እንትና ጣፋብኝ ምናምን እያልሽ ይኸውልሽ ይኸውልሽ እኛ ልከነዋል እንግዲህ መንገድ ላይ ከጠፋ እሱ ለፖሊስ ያሳውቂ 24 ሰዓት ሲሞላ እነሱ ደግሞ እንትን ይሉሻል። አንዳች ነገር አናት ምንድን አንቺ ዝም በይ አትሳደቢ አንቺ አንከፍ እንዴ እኔ እዚህ እየተቃጠልኩ ሙሉ አንሶኝ ነው እንደ ጭራሽ መሰድብኝ። ይኸውልሽ ይኸውልሽ መንገድ ላይ አደጋ አጋጥሞት ሊሆን ይችላል አፋልጉ ይለጠፊ እሺ ዝም በይለሽ ዝም በይ። ወንዝ የለም ሰፈር ወንዙ ረጃ ወንዝ ግባ እኔ ነው ትራሽ ወንዝ ግባ ብትይው አንቺ ማን እንደሆንኩ አላውቅሽም። በጥም እኮ ልገልሽ ይችላል። በጥም ጸጥ ላደርግሽ እኮ ይችላል። በጥም ጸጥ ላደርግሽ ይችላል። ወይ አለመተዋወቅ ወይ አለመተዋወቅ። ይኸውልሽ አፋልጉኝ ይለጥፍ ይዛ ወንድ ሆነ ዘበት አይመጣም። ዘበት ድሮም ተግማምታችኋል፣ አሁንም ተግማምታችሁ መሞታችሁ። ውሃ ልማት እንግዲህ እኔ ውሃ ልማት ላይ ብዙም እንትን አላቸውም። ያው ማለት ከደረቀች ቆይታለች ቧንቧችን። ግን ቆይታ እንኳን ስትመጣ የሚመጣው ውሃ ነው የሚጨንቀኝ። ውሃ በቃ ለውሃ ምንም መልክ የሌለው ማለት ነው። ውሃ ሲፈስ ኖርማል ነጫዋ ነው ይመስለው፣ የሆነ ከተጠራቀመ በኋላ ስታዩት እኔ እንጃ ከኩሬ የሚቀዳ ራሱ እንደዚህ የሚሆን አይመስለኝም። በጣም ተቀይሯል ቧንቧ። ዛሬ ለናረሙ ለመጀመሪያ ጊዜ ዋተርፓርክ ጫጉላ ሸርሸር ናችን መተናል። ጫጉላ ሸርሸር እና ሊገባ ነው ውስጥ
ለጩድያ ቦሌ ከንግና ሃይ ማይ አላቅም ለተሆነ ትችላላችሁ ግን የምር ካፕል ብትሆነ ያምርባችኋል። ይሄ ልጅ ይሰራል በእውነት የምር ይሰራል ማለት ነው። በቃ በጣም ነው ማደንቀው በርጣም ነው በጣም የሚመቸኝ። ወንድሜ እግዚአብሔር እስካሁን መኪና ካልሰጠ አረመ መደዱ ልጥቷል ማለት ነው። መልካም ቀን እንላለን። እብሳይ ማር አረ በስ ማር እንኳን ደስ አለሽ አልኳት። ምንድን ነው አለች እንዴ 502 መግቢያ አጥ አምጥቼ ሪቨርስ ብሬ በቃ ከሩቅ ሀገር ተደውሎልኝ ሲሜ ስለተሰማኝ ላንቺ ለነገርሽ መጣው ይሎ እንኳን ደስ አለዎት አለችኝ። እና ፊጥዋ እንደዚህ ብላ በቃ ምሳ መጣችልኝና ሲያያት ፊጥዋ ጥቁር ሆነ። እኔም በቃ በሆዴ ውስጥ ትንሽ አዘን ተሰምቶኛል። ለምን ቢባል ሁለት ነገሮች ያጋጥሞኛል። 11 ልጅ እኔ የ11 ባለ ልጆች ነኝ። ትምህርት ይወዳለሁ። እነኚህ ልጆች የት ይሄዳሉ? አሁን እሺ ትለኛለች የሚል እንጀራ ይወስዳሉ እየበላው አሰብኩ። እሷም ግን አለች እና እንጀራ ከጨረስኔ በኋላ ቡና ቀረበ። እሺ እና ለምን ትናደዳለ አለችኝ። ያንቺ ፊቴ በቃ ግራ ገባኝ አልኳት። አይዞ ምን ማለት ቀን ስራ ይሰራለሁ እንጂ ትምህርት ነታቋርጥ ማለችኝ። እንዴት አልኩኝ። አይ አትተዋም አለችኝ። እግዚአብሔር ይባርክሽ ተነስተሽ ስለኛ ምን ነው እግዚአብሔር ይባርክሽ እግዚአብሔር ይባርክሽ እንዴ። ምክንያቱም ህልሞት እንዲሳካ አዎ እኔ ቀን ስራም ቢሆን ሰርቼ የቤተሰባችን ህይወት ቀጥላለሁ እርሶ ይማሩ እኮ ነው የተባሉት። አዎ በጣም እና በቃ ፊቷ ትንሽ በቃ ሐሳብና አሳውላ ስንለዋወጥ ጀመረ። አሁን እንዴት ፕሮግራም እናወጣለን እንዴት አረጋለሁ ቀርቧል። ከጅማ ዩኒቨርሲቲ ከ44 አገሮች ውስጥ ጅማን በስድስተኛ ላይ ነው ያሞላሁት። እሺ ጅማ ነው ተወሰደልኝ። ጅማ ጠርቶኛል በ409ኛ ወር ምንጠኛ አመታቸው ነው የ11 ልጆች አባት ገና በዚህ እድሜያቸው ዩኒቨርሲቲ ገብተው ያላቸው ሞቲቭ ይያየን ነው። እንግዲህ በ19 አመት ደግሞ እየተገበ ያለን ሞቲቭ እናቀዋለን። ግቢ ላይ ሴክ ግቢ መኪና ነው አባቴ። እንግዲህ የዘመኑ ሌባ እንዲም ጀምሯል። አሁን ቅርብ ጊዜ ነው ያነበብኩት አውሮፓ ሀገር ሴቶች የተጠቀሙበትን የውስጥ ሱሪ ነው ፓንት። ሴቶች የተጠቀሙበትን ሳይታጠብ ፓንት ሳይታጠብ ፓኬጅ በደንብ ታሽጎ ምናምን ይሸጡታል። እንደውም አንዷ ሶሻል ሚዲያ አይከን ናት ታዋቂ ናት። ያው ሴዲሲንግ የሆነ አማለ የሆነ ነገር ነው የምታረገው። አንዱ የተጠቀመችበት የቆሸሸ የውስጥ ሱሪ ወር ፓንት $500 ነው የምሸጠው። በእውነት ዲማንዱ ደግሞ ዲማንድ አይደለም በጣም ሰው ክሬቲቭ ሆኗል። ተጠቅሞ የሚጣልቃም እየተሸጠ ነው። እንግዲህ ወይ ፍዩ
ከትወና በኋላ የት እንደምትይ ተረጋግጠ ማለት ነው። አሮጌ አራዳ ይሸጣል እንቁላል አረበ ሚካኤል ኪባም ነገራ አረጌተም ያ ሚራ አግቢ ገላገለን ቶሎ ታግባጭ። ሰላም ነው ታባታችን? በኢንጂነሪንግ ተመርቄ ስራ ፈልጌ ነበር የመጣሁት። እኔ ጋር መጥቶ ማን ምን አጥቶ የኔ ልጅ ካንተ የሚጠበቀው ሁለት ገብስማ አይፎን ሰርቲ ብቻ ነው ስራው እንዳገኘ ቁጠረው። እኔ ገብስማ ሻላል እንደሰጠኝ እንደም እንዳልደግም አላሉ ውሻ ታን ደግሞ ጸደይ ነው ማን ይመች በቃ ሁለት አይፎን ሰርቲን ገብሮ ከዛ በ3 ሺህ ብር ሊቀጠር ማለት ነው። እሺ ተማሪዎች አቤት ሃ እንዴት ናት? ከዚህ ሰውራጭ ስማኝ እንዴት እንደጠላውሽ በፍቅርሽ ታመሜ ይንገሩሽ ዘመዶቼ ይንገሩሽ አከራዬ ትዕዛዝ ነው። እሺ ይንጋና ነግራታለሁ በእናት አሁን እኔን ቶይ ቶይ ዴም ቶይ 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 ግጥሙ ግን እንዴት ነው? ቤት አመታቱ አሪፍ ነው? አዎ ጨዋ ግጥም ነው። ቤት አይመታ አለኝ አለኝ ቤትም ይመታልኝ ማታ ይጻፉት ወይኔ በላቸው ወይኔ በላቸው ወይኔ በላቸው ወይኔ በላቸው እኔ ምን መስራት እኮ ማንዱ ስራ በትቼ ቤት ብቀመጥ አንተ መጫጫ ነው ወይኔ በላቸው ወይኔ በላቸው ለሱ ችግር የለም እኔ ስራ አስቀጥራለሁ። እቺን ብቻ ስማ ቤትም ይመታ እኔ አንቺን ስወድሽ አንቺ ወደሽ ሌላ ታክሲውም ሞላ አውቶቡሱም ሞላ ውጣ አውቶቡስ ይብላሽ ስማ እንዴ ቆይ ፍቅርና አውቶቡስ እንዴ ምን ያገናኛቸዋል? እስኪ ምንድነው የሚያገናኛቸው? እንትን ብለውስ አውቶቡሱ ሞላ ከምን ለምን አዳራሹ ሞላ? እሺ የኔ ሙላላ ይሄን በል ይሻላል አባት አረ ወንበር ታለንት ይሄ ነው ያጋጥማል። እንዲ ፕሪንሲፓሎች ምናምን እንዲ ዩኒ ሊደሮች ምናምን ይመጣሉ አንዳንዴ። እኔም አጋጥሞኛ ቃል እንዲ ባልደረብም ያለን ቪዲዮ አልቋል። እንግዲህ በቀጣይ እስከነገናኝ መልካም ቆይታ፣ መልካም ቀን፣ መልካም ስራ፣ መልካም ትምህርት። እስከምንገናኝ መልካም ጊዜ። ስላያችሁልኝ አመሰግናለሁ። ሰብስክራይብ ማድረግ እንዳትረሱ። ቀጣይ ቪዲዮ እስከምንገናኝ አሁንም በድጋሚ መልካም ቀን ባይ።